ጠቅላይ ሚኒስትር አብይ አህመድ ከኦሮሚያ ክልል ሁሉም ዞኖች ከተውጣጡ ተወካዮች ጋር ባደረጉት ውይይት የሰላምና የልማት ጉዳዮችን የውይይቱ ተሳታፊዎች አንስተዋል ኒዮ ነጋን ቀባትን መነኬነሴኔ ቡሌ ረፍኔ በው እንደንዴ ሰላም ከሌለ ቤታችን ገብተን ጥሩ እንቅልፍ መተኛት አንችልም ሰላምን የከለከለን ምንድን ነው ብለን ማየት አለብን ችግሩ ራሳችንን ነውን ብዬ መጠየቅ ጀምር ያለው ህዝቡ ራሱ ይሆን ብዬ መጠራጠር ጀመርኩ ለምን መስማማት አቃተ ረኮ ጉዳ ቀምና ወንቲ ሆጀ ተመኩ ሚልካው ከኒኒ ሰላም ላይ ትልቅ ችግር አለ የተሰሩ ነገሮች የሚሳኩት ሰላም ሲኖር ነው ሰላም ላይ እንስራ ወንድማማቾች ለምን መሳሪያ ይታኩሳሉ የሽማግሌዎች ምክር ያስፈልጋል ጫካ የገቡትን መክሩ ወደ ሰላም ማምጣት ያስፈልጋል መንግስት ብቻውን ሰላምን ሊያመጣ አይችልም አባቶች ቀናውን መንገድ ማሳየት አለብን ኢትዮጵያ ጉዲቲ ሆጉ በርባኔ ናኖሌን ኢትዮጵያ ጉደቹን ድርቀም ትልቋን ኢትዮጵያን የምንፈልግ ከሆነ ኦሮሚያና ሌሎች ክልሎች ማደግ አለባቸው እድገት በአፍ ብቻ የምንናገረው አይደለም ክቡር ጠቅላይ ሚኒስትራችን የምንለምናችሁ በቀጣይ እርምጃው እኛን ይዘው ለመጓዝ የእድሜ ባለጸጎቸውን እንዳባቶና እንድናቶ ወጣቶችንም እንደ ወንድሞቾና አይተው መሄድ ነው መፍትሄው ከዚህ ባለፈ ደግሞ የህግ የበላይነትን ማስከበር ነው ከራም ፊንፊኔራ ከኤ አሳላ ፊፊስ ዲፖዳ አበባ ሰላ ድረስ ያለው መንገድ ምቹ አይደለም ጠባብ ነው ለም መኪና ብቻ የባቡር መስመር ቢሰራልንም ምኞታችን ነው የአውሮፕላን ማረፊያን ቢሰራልን ምኞታ አለ ብየ ኬኛ ከና ከንድንቅ ሲፈቺሴ አዱኛን ገረ ኬኛ አከኒ ኢላሉ ከንታሲሴ ዋይ አሻራ መገር ሱት አረንጓዳሻራ አሻራ አገራችንን አድናቆት ያስገኘላት ስራ ነው አየር ንብረት ለውጥን ለመከላከል ኢትዮጵያ ምሳሌ ሆናለች ይህ በጣም ያስደስተናል ይህንን በመሪነት ያስተባበሩት ጠቅላይ ሚኒስትራችን በእጅጉ አመሰግናለን ከዚህ ሌላ ግን ባለፈው ዓመት አርሶ ማዳበሪያ በጊዜ ስላልደረሳቸው ተቸግረው ነበር ዘንድሮ በጊዜ ለማድረስ እየተሰራ እንዳለው ተሰርቶ ቢሆን ኖሮ ጥሩ ነበር ማዳበሪያ ለአርሶ መድረስ ሲገባው መንገድ ላይ ይቆያል ይህም መስተካከል አለበት ፕሮጀክቶን አካ ብያፊ አካ ኦሮሚያ ተጀተመንኩን አብዲ ቦሩ ኦሮሞን ቀቡጅ ካራኑ ተገርሲሳ እንደ ሀገርና በኦሮሚያ ክልል የሚሰሩ ፕሮጀክቶች ለነገ ተስፋን የሚያሰንቁ ናቸው ጠቅላይ ሚኒስትራችን ያሳዩንን መንገድ ከታች ያላቸው አስተዳዳሪዎች ተሞክሮ መውሰድ አለባቸው ከግንጪ እስከ ግንደበረት ያለው መንገድ ባለበት ነው የቆመው በቶኪዮ ኩታዮ ሊሰራ የነበረው መስኖ ፕሮጀክት ባሰብነው ልክ ሊሄድልን አልቻለም እርስ ጠቅላይ ሚኒስትራችን ከአምቦ ከተማ እስከ ጉደር የሚሰራው መንገድ በአንድ ዓመት እንዲጠናቀቅ ትእዛዝ ሰጥተው ነበር ለምን እስካሁን አልተጠናቀቀም ጠቅላይ ሚኒስትር አብይ አህመድ ከተወያዮቹ ለተነሱ ጥያቄዎች በሰጡት ምላሽም ሰላምን ለማረጋገጥ መንግሥት ቁርጠኛ መሆኑን የገለጹት በጫካ የሚገኙ የታጠቁ ኃይሎችን ወደ ሰላም ለማምጣት የአገር ሽማግሌዎችና የእምነት አባቶች ትልቅ ኃላፊነት አለባቸውም ነው ያሉት እንጀልቀባ ያኒ አንቲኬን ኑበርባዴ የመጀመሪያው ሀሳብ ልሰጥበት የፈለግኩት የሰላም ጉዳይ ነው ኦሮሞ ከማንነቱ ከባህሉ ከእምነቱ በመነሳት ነው ነገሮችን የሚያዩ እንዲሁ ሰላምን አምጦልኝ ልማትን አምጦልኝ አይለም ስለ ሰላም ሲናገር ባህሌ ስርዓቴ አባቶቼ ስለ ሰላም ምን ይላሉ ብሎ ነው ሰላምን ስለተመኘን ብቻ ማግኘት አልችል ሰላም በምኞት አይረጋግጥም ስራ ይፈልጋል ኦሮሞ በገዳ ስርዓት ስለ ሰላም ሲያነሳ አራት ዋነኛ ጉዳዮችን ያነሳል አንደኛው ሰላም ከራስ ጀምራ ይላል ሁለተኛው የራስን ጠብቆ ከወንድሞቹ ከጎረቤቶቹ ጋር ሰላም ካልሆነ ሙሉ ሰላም አይኖረው ሦስተኛው ሰላም ከተፈጥሮ ጋር ሰላም መሆን ነው አራተኛው ደግሞ ከፈጣሪ ጋር ሰላም መሆን ነው ስለ ሰላም ብዙ ነገር አንስታችኋል እውነት ነው ሰላም በሌለበት ስለ ልማት ስለ እድገት ማንሳት አስቸጋሪ ነው እዚህ ያላችሁ አባቶች ጫካ ያሉትን መክራችሁ ወደ ሰላም አምጧቸው መንግስትም ስለ ሰላም ለመነጋገር ዝግጁ ነው አባገዳዮች የእምነት አባቶች ታጥቀው የሚንቀሳቀሱ አካላትን ወደ ሰላም በማምጣት በኩል ትልቅ ድርሻ አላቸው ህዝቡ የሚያነሳቸውን የልማት ጥያቄዎች ለመመለስ ሰላምን ማረጋገጥ ወሳኝ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በዚህ ረገድም ህዝቡ የድርሻውን እንዲወጣ ጥሪ አቅርበዋል ነጋፍ ሰላምና ልማት አብረው ይሄዳሉ የህዝባችን ድጋፍ ካለ ኦሮሚያን ማልማት የሚከብድ አይደለም እናንተ አባቶች ጫካ የገቡትን ወደ ሰላም በማምጣት ብቻ ሳይሆን ሙስናን በመከላከል ረገድም ማገዝ አለባችሁ ሌቦችን ሌቦች ማለት አለባችሁ የሚሰራውን እየሰራ ነው ብላችሁ የሚያጠፋውንም አጥፍታል ብላችሁ ነገሮች የተጀመሩ ፕሮጀክቶችን ለማጠናቀቅና ሌሎች ልማቶችንም ለመስራት ይህ ለእኛ እገዝ ያደርግልናል በውይይቱ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ የክልሉ የተለያዩ የሥራ ኃላፊዎችም ተገኝተዋል